ክትት ያላሞቱ እንድታድረሽ አቤት ደስ ማለት ዓለም ዓለም እንጥርምጥን ብላ ተሰታ እንደ ሙዳይ ተቀምጣቸዋሽ ተኝታ ሰው ገዳይ ዓለም ዓለም Hi guys, welcome to my channel. This is Dagi. I'm now in Ethiopia. Today I'm going to visit the Grand Palace of Ethiopia. It's found in Addis Ababa and I'm so excited. ሰላም ጤና ይስጥልኝ እንደምን አላችሁ? ዳጊ ነኝ። ዛሬ የቤተ መንግስት ጉብኝት ልናደርግ ነው። በጣም ኤክሳይትድ ሆኛለሁ። አብረን እንሂድ። ሌትስ ጎ። ያው እየገባን ነው እሺ ለናየው ነው የላዳ ገቢ ከፍለን እየገባን ነው አንተ እንደዛ ይባላል ያንሰዋል እንዴ የኢትዮጵያ ብርቅዬ እንስሳቶች የሚገቡበት ነው። ዋልያው ይመጣል። ጭላዳ ባቡር በተቻለ ደግሞ ያው ቀይ ቀበሮ ይገባሉ ማለት ነው።
house. It's unbelievably amazing. ቃላት የለኝም የምገልጽበት በጣም ደስ የሚል ቦታ ነው። የእንቁላል ቤት ጋር ነው ያለነው። ተቀምጣቸዋሽ ተኝታ ሰው ገዳይ ዓለም ዓለም ላጥና ታናሽ እንዲያምባለው ቆንጅቴን አየኋት በወንድሜ ላይ ዓለም ዓለም እንዳትምሽር ክትት ያላሞቱ እንድታድረሻ አቤት ደስ ማለት ዛሬ እንዴት ነው ቤተ መንግስት ጉብኝትሽ? ኧረ በጣም የሚገርም ነው። በጣም ደስ ይላል። ቃላት የለኝም። ክፍት መሆኑ በጣም የሚያስደስት ነገር ነው። ሰው ማየት ያለበት ነገር ነው። መታችሁ እንድታዩት ከግብር አዳራሽ እንግዲህ ወተን ወደ መውጫው በር ዶክተር አብይን ፍለጋ ላይ ነን። እስካሁን ዶክተር አብይን ባለማግኘታችን ፈረሱ ሴት ነው ወንድ ነው? ጾታ አይታይም። ዩኒሴክስ አድርገው ነው የሰሩት። ባይ ባይ ግብር አዳራሽ። አሁን የግብር አዳራሽን አይተን እየወጣን ነው። በጣም የሚያስደስት ጊዜ ነበረ። በጣም ጥሩ ጉብኝት ነበረ። መታችሁ እዩት። በጣም መታየት ያለበት ቦታ ነው። ትልቅ የኢትዮጵያ ታሪክ ያለበት ቦታ ነው። ነጮቹ ቢሆኑ ያላቸውንም ነገር እንዴት እንደሚጠብቁት ሁላችንም እናውቃለንና ይሄን ሁላ ነገር ይዘን እስካሁንም አለማየታችን በጣም ያሳዝናል። በጣም ደስ ይላል። ግን አሁን በጣም ደስ ብሎኛል። እናንተ መታችሁ እዩት ነው። መታችሁ እዩት። እናንተ መታችሁ እዩት ማለት ነው።
ሰላም እንደምናችሁ እንግዲህ ይሄው አየነው ዛሬ በጣም ደስ የሚል ቀን ነበረ በጣም ልዩ የሆነ ቦታ ነው መታችሁ እንድታዩት ሬኮመንድ አደርጋለሁኝ በጣም ተደስቻለሁኝ በጣም ደስተኛ ነኝ እዚህ ስለገባው ይሄንን ቦታ እስካሁን ባለማየታችን አይ ቲንክ በጣም ልናዝን ነው የሚገባው አሁን ስለተፈቀደልን ደስ ብሎናል በሌላ ቪዲዮ እንገናኛለን መታችሁ እንድታዩት መልካም ጊዜ ባይ